Si, les zombies, on les nique pas. Les zombies, on les nique pas. Je les saute. Les zombies, les zombies. Hunt. Si, les zombies, on les nique pas. የመጀመሪያው ላይ እንዳስገዝረኝ አይቀርም። ኦኬ ኦኬ ዞምቢው እንት ኩሩ ብታሱ ኩሩ ሄድሻት ኩሩ አሙት ነው ነው ምንድነው ምንድነው አይሻኛ ትከረ መከባ ወባ የሞተች እኮ አለ ምንድን ነው እገድሉኝ ኧረ እንዴት ነው የሚያስፈራው ባባ ያ እስቲ ቼክ ላይ ጌት ነው ያለሁት ቤኒ ነው ያለሁት ጀምር አንድ ተጫውተን ይብቀኝ በደንብ ፕራክቲስ አድርጌ ይሞታሉ አሪፍ ነው ግን ለምንድን ነው የማይረሳው ግን ና በዚ ወሬጂ ባባ አይታለ ኪፎን ባዲ አረዛቸው ሄሻት ባባ ጭንቅላቱ ነው ምንድነው ብራቮ ሙሽጉት ነው አቤት ያገር ሽጉጣ በቃ አሁን ያገር ነው የሚወጡት ማለት ነው አሁን ያገር ነው የሚወጡት ውጣ ሽንዱ ካርገ ስቲቺ ነይ ወለም በቃ እንጠይኝ ተጀመረ ለወገን እንገድሉኝም ጋይስ ሄኒ መስታይ እንግዲህ ሞርጌም ይዤ መጣለሁ ከተመቻችሁ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ሞርቪያር ሱን ይመጣል ፒስ